10 የጠንካራ ሰብዕና ባህሪያት። ጠንካራ ሰብዕና መኖር ጮክ ብሎ ከመናገር የበለጠ ነገር ነው። ኃያል ሰብዕና ያላቸው ሰዎች የመተማመንና በራስ እርግጠኛ የመሆን አቅም ያላቸውና ይህም ክብርን የሚያስገኝና በተፈጥሮ መሪዎችና ተጽዕኖ ፈጣሪዎች እንዲሆኑ የሚያደርጋቸው ነው። የእነሱ ጥንካሬ በተለይ ባዳበሩት ባህሪያትና የአስተሳሰብ መንገዶች ላይ ነው። ጠንካራ ሰብዕና የሚፈጥራቸውን 10 ዋና ዋና ባህሪያትን በመቀጠል እንመረምራለን። እነዚህ ወሳኝ ባህሪያትን ለመረዳት እስከ መጨረሻው ድረስ እንድትመለከቱ ጋብዛችኋለሁኝ። እነሆ ወደ መልእክቱ። ባህሪ 1፣ የማይናወጥ በራስ መተማመን። በመሰረቱ ጠንካራ ሰብዕና ያላቸው ሰዎች በራሳቸውና በችሎታቸው ላይ የማይናወጥ እምነት አላቸው። እነሱ ራሳቸውን አይጠራጠሩም ወይም አይጎዱም። ዋጋቸውንና አቅማቸውን እስከ አጥንታቸው ድረስ ዘልቀው ያውቃሉ። ይህ በራስ መተማመን ፈተናዎችን ያለምንም ማመንታት እንዲጋፈጡ ያስችላቸዋል። የጠንካራ ሰብዕና ባለቤቶች እኔ ካልተሳካልኝስ ብለው አያስቡም፣ አያፈገፍጉምም። ይልቁንም አደርገዋለሁ፣ እፈጽመዋለሁ ይላሉ። ባህሪ 2፣ ቆራጥነት። ጠንካራ ሰብዕናዎች በጥብቅ ውሳኔዎችን ሊወስኑና ከምርጫዎቻቸው በስተጀርባ መቆም ይችላሉ። ትክክለኛውን ውሳኔ ለመወሰን በመሞከር ያለማቋረጥ አይናወጡም ወይም አይሰቃዩም። በራሳቸው መተማመናቸውና ቆራጥነታቸው ለነገሩ ጥሩ እንዲያደርጉና ማለቂያ የሌለው ከመጠን በላይ ትንታኔ ሳይሰጡ ወደፊት እንዲራመዱ ኃይል ይሰጣቸዋል። ውሳኔያቸውን ያምናሉ። ባህሪ 3፣ በግፊት ውስጥ ደፋርነት። ሁሉም ሰው አንዳንድ ጊዜ ፍርሃት ቢሰማውም ጠንካራ ግለሰቦች ችግሩን ጥሶ ሊያልፉና በምንም አይነት ነገር ላይ እርምጃ ሊወስዱ ይችላሉ። ሪስኮችን ለመውሰድና ከምቾት ዞናቸው ለመውጣት ፈቃደኞች ናቸው። ጠንካራ ሰብዕናዎች ፍርሃት እንዲገታቸው አይፈቅዱም ወይም ግቦችን ከማሳደድ ሽባ አያደርጋቸውም። መንገዱ እርግጠኛ ባይሆንም ነገሮችን ለማየት ይደፍራሉ። ባህሪ 4፣ ዲሲፕሊንና ውሳኔ። ጠንካራ ሰብዕናዎች ጠንካራ የሥራ ባህሪና በግቦቻቸው ላይ የማያወላውል ትኩረት አላቸው። በመጀመሪያ የትግል ተግዳሮት አይገቱም፣ እንቅፋቶች ቁርጠኝነትን ብቻ ያጠናክራሉ። ይህ ጠንክሮ ለመስራትና ቁርጠኝነትና ራስን መገሰጽ ጠንካራ ሰብዕና ያላቸው ሰዎች ትልቁ ደረጃ ላይ እንዲደርሱ ያስችላቸዋል። ሌሎች ተስፋ በሚቆርጡበት ቦታ ጸንተው ይቆያሉ። ባህሪ 5፣ ወፍራም ቆዳ። ጠንካራ ሰብዕናዎች ትችት፣ አሉታዊነትና ተቃውሞ ሲገጥማቸው ፍርስርሳቸው አይወጣም። ወፍራም ቆዳ አላቸው እና ጥቃቶችን ግላዊ አድርገው አይወስዱም። ትችት ከምንም በላይ ያነሳሳቸዋል። ለሌሎች ፍርዶችና ጥርጣሬዎች ክፍተትን የሚሰጡ አይደሉም። ቆዳቸው ወፍራም ነውና አሉታዊ ነገሮችን ወደ ውስጣቸው አያስገቡም። ጠንካራ ሰብዕናዎች መንገዳቸውን ለመቅረጽ ጠንካራ ናቸው። ባህሪ 6፣ መፍትሄዎች ላይ ያተኮረ አስተሳሰብ። በችግሮች ላይ መኖር ውጤታማ አይደለም። ይልቁንም ጠንካራ ግለሰቦች መፍትሄዎችን ይፈልጋሉ። መቆጣጠር ስለማይችሉት ነገር አያጉረመርሙም ወይም አያዝኑም። ይህ የመፍትሄ አቅጣጫ ችግሮችን በመንገዳቸው ላይ እንዳይቆሙ ያደርጋቸዋል እና ጠንካራ ግለሰቦች ሌሎችን የሚያደናቅፉ ተግዳሮቶችን ጥሰው አንበርክከው ማለፍ ይችላሉ። ባህሪ 7፣ በተፈጥሮ ራስን ማወቅ። ጠንካራ ሰብዕና ያላቸው ሰዎች ጠንካራ ጎኖቻቸውን፣ ድክመቶቻቸውን፣ እሴቶቻቸውን፣ ፍላጎቶቻቸውንና ተነሳሽነታቸውን በጥልቀት ይረዳሉ። እምነታቸው የሚመነጨው ራሳቸውን ጠንቅቀው ከማወቃቸው ነው። ይህ ራስን ማወቁ በሕይወታቸው ውስጥ በዓላማና በተጠና መንገድ እንዲራመዱ ያደርጋቸዋል። ጠንካራ ግለሰቦች ምን እንደሚፈልጉና ማን እንደሆኑ ያውቃሉ። ባህሪ 8፣ ካሪዝማና ማራኪነት። ጠንካራ ሰብዕና በተፈጥሮ ሌሎችን ይስባል። በግንኙነታቸው ውስጥ ውበትን፣ ሞቅ ያለ ግንኙነትንና አዎንታዊነትን ያንጸባርቃሉ። ሰዎች በዙሪያቸው መሆንንና ምክራቸውን መስማትን ይፈልጋሉ። ይህ ማራኪነት ጠንካራ ሰብዕናዎችን ኃይለኛ ተጽዕኖ ፈጣሪዎች ያደርጋል። ከራስ ማረጋገጫ ጋር ተደምሮ ትዕዛዝ ሰጪነትን እንዲሁም የሚስብ መገኘትን ይሰጣቸዋል። ባህሪ 9፣ ታማኝነትና መርሆች። ጠንካራ ሰብዕናዎች በመመሪያዎቻቸው ይኖራሉ። የእነሱ የሞራል ኮምፓስ ወደ ትክክለኛው መንገድ ይመራቸዋል። ይህም ቀላል አይደለም። የሆነ ነገር እሴቶቻቸውን የሚጥስ ከሆነ በዚህ አይነት ሁኔታ ውስጥ ምንም ድርሻ አይኖራቸውም።
ታማኝነት ጠንካራ ሰብዕና እምነትንና ክብርን ያመጣል። ውስብስብ ቢሆንም እንኳን ትክክለኛውን ነገር ያደርጋሉ። ባህሪ 10 ችግር ፈጣሪ ችግሮችን የመፍታት ችሎታ። ትልቅና ትንሽ ችግሮች ለጠንካራ ሰብዕና የሚፈቱ እንቆቅልሾች ብቻ ናቸው። ጉዳዮችን በግንባር ቀደምትነት ይፈታሉ እና በብልሃት መፍትሄዎችን ያዘጋጃሉ። ወሳኝ አስተሳሰባቸው ምንም አይነት ሁኔታ ቢፈጠር ከሁሉም አቅጣጫዎች ችግሮችን እንዲያጠቁ ያስችላቸዋል። በጭቆና በግፊት ውስጥ እርግጥ ብለው ይጋፈጣሉ። ከዚህ በመቀጠል እነዚህን ባህሪያት እንዴት በተግባር ማዋል እንደሚቻል በአጭር ታሪክ እንመለከታለን። እነዚህ ሰብዕናዎች ያልነበሩት ማርቆስ የሚባል ባለ ታሪክ እንዴት ጠንካራ ሰብዕናን እንዳዳበረ እንመልከት። ማርቆስ በአንድ ወቅት በጣም ያልተረጋጋና ውሳኔ መስጠት የተሳነው ነበር። ውድቀትን ይፈራና ሌሎች ስለ እሱ ስለሚያስቡት ነገር ዘወትር ይጨነቅ ነበር። ነገር ግን ከጊዜ በኋላ ማርቆስ ሆን ብሎ በራሱ ላይ ሰርቶ ጠንካራ ሰብዕና አዳበረ። ጠቃሚ ባህሪያትንም ያዳበረው በዚህ መልኩ ነበር። ማርቆስ በራስ የመተማመን ስሜቱን ለመገንባትና አዎንታዊ አስተሳሰቦችን ለማጠናከር ዕለታዊ ማረጋገጫዎችን ወይም ድርጊቶችን ማድረግ ጀመረ። ይሁንታን ከመጠየቅ ይልቅ ራሱን ችሎ ውሳኔ ማድረግ ጀመረ። ማርቆስ ባደረገው ብዙ ውሳኔ የበለጠ በራስ የመተማመን ስሜት ተሰምቶት ነበር። ቢያስፈራውም በሕዝብ ፊት ቆሞ መናገርና ሐሳቡን ለሰዎች በተለየ መንገድ ለመግለጽ ቻለ። ምንም እንኳ ቢፈራም ራሱን አሳምኖ ይህን አደረገ። ፍርሃት ቢያድርበትም ባደረገ ቁጥር ድፍረቱ እያደገ መጣ። ለመስራት በማለዳ በመነሳት ያለማቋረጥ ራሱን ዲሲፕሊን ለማለማመድ ቆርጧል። ይህ ራሱን መግዛቱ ታዲያ የሥራ ባህሉንና ጥንካሬውን ከፍ አድርጎታል። የሚሰጡትን ትችቶች በግል ማንነቱ ላይ የተሰነዘረ እንዳልሆነ በመረዳት ለተሰጠው አስተያየትና ትችት በራስ በመተማመን መልስን ሰጥቷል። ይህም አሉታዊ ሐሳቦች ወደ ውስጡ እንዳይገቡ ከልክሎለታል። ማርቆስ ከማግረምረም ይልቅ የመፍትሄ ሐሳቦችን በንቃት አምጥቷል። ጉልበቱን መቆጣጠር በሚችለው ነገር ላይ አድርጓል። በዋና እሴቶቹና ግቦች ላይ በማሰላሰል ጊዜ አሳልፏል። ራሱን መረዳቱ ግልጽነትንና አቅጣጫን ሰጥቶታል። ከገባበት የመገለል ዝንባሌ ወጥቶ የበለጠ ማህበራዊ ግንኙነትን ፈጥሯል። ማርቆስ መርሆቹ እንደሚመሩት እንጂ የውጭ ግፊት እንዳልሆነ አስተውሏል። ለመርሆቹ ታማኝ መሆኑ ለእድገቱ ወሳኝ ሆኖለታል። በመጨረሻም ማርቆስ አመክንዮአዊና ችግር ፈቺ ማዕቀፎችን በማጥናት ሂሳዊ አስተሳሰብን አሰልቷል። ይህም እጅግ በጣም ረድቶታል። ማርክን እነዚህን ባህሪያት ማዳበሩ ዛሬ ጽኑና በራሱ የሚተማመን ሰው እንዲሆን አድርጎታል። በምሳሌነቱም በዙሪያው ባሉት ሰዎች ላይ ከፍተኛ ተጽዕኖ አሳድሯል። ማጠቃለያ፣ ጠንካራ ስብዕና ከማይናወጥ በራስ መተማመን፣ ድፍረት፣ ማራኪነትና ባህሪ ይገኛል። እንደ መተማመን፣ ቆራጥነት፣ ድፍረት፣ ተግሳጽ፣ ጽናት፣ የመፍትሄ ሐሳቦች ላይ ማተኮር፣ ራስን ማወቅ፣ ማራኪነት፣ ታማኝነትና ችግርን የመፍታት ችሎታዎችን በማዳበር ሁላችንም ራሳችንን ማጠናከርና በዓለም ላይ በጎ ተጽዕኖ ማድረግ እንችላለን። ጠንካራ ስብዕና ማዳበር በእድገትና ራስን በማወቅ የተሞላ የህይወት ዘመን ጉዞ ነው። ለራሳችን ታጋሽ መሆንና ፈታኝ በሚመስል ጊዜ ቁርጠኝነት ማሳየት አለብን። በመንገዳችን ላይ ያሉ መሰናክሎችና ትግሎች ውድቀቶች ሳይሆኑ ጠንካራ እንድንሆን የሚያደርጉንን ባህሪያት ለመማርና ለማጥራት እድሎች መሆናቸውን እወቁ። እንደ ትልቅ ዛፍ ማደግ ጠንካራ ስብዕናን ማዳበርና ትልቅ ትዕግስትና እንክብካቤ ይጠይቃል። ግን ለማደግ አስርተ ዓመታትን የሚፈጅበት ነገር ትውልድን ሊጠቅም ይችላል። በዓላማ ላይ የተመሰረተ ህይወት አስደናቂ ጥንካሬን ያሳያል። አውሎ ነፋሶችን ብቻ ሳይሆን መጠለያ የሚፈጥርና ለብዙዎች ፍሬ የሚያፈራ ስብዕና ማዳበር እንችላለን። ዘሮችን ለመትከል ጊዜው አሁን ነው።